ጤና ይስጥልኝ እንኳን ደህና መጣችሁ ዛሬም እንደተለመደው ቻይንኛን በአማርኛ አሪፍ ኮንቴንት ይዤ መጥቻለሁ ስለመጣችሁ አመሰግናለሁ ዛሬ የምናየው የሳምንቱን ቀናትና እንደዚሁም ጊዜን የሚገልጹ ቃላትን ቻይንኛን በአማርኛ ዛሬ ይዤ መጥቻለሁ እነዚህን የምንማር ይሆናል ስለመጣችሁ አመሰግናለሁ ምናልባት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ከታች የሚገኘው ሰብስክራይብ በተኑን በመጫን ቤተሰብ ሁኑ ለሚማሩ ሰዎችም እንደዚሁ ሼር በማድረግ ዩቲዩብ ቻናሉን ደግሞ እንዲያድግ ትልቅ አስተዋጽኦ ያደርጋል ማለት ነው ስለምታደርጉ አመሰግናለሁ ሌላም ደግሞ አስተያየት ካላችሁ ይሄንን ብታሳየን ይሄንን ብትነግረን በዚህ መልኩ የምትሉት አስተያየት ሐሳብ እንደዚሁ ካላችሁ ከታች ኮሜንት ቦክስ ላይ አስቀምጡልኝ በዛ መሰረት ደግሞ ያንንም አይቼ ሌሎች እነዛን ጥያቄዎችን መሰረት በማድረግ ሌሎች ቪዲዮዎችን የሚሰራ ይሆናል ማለት ነው አሁን ወደ ዛሬው ለሰን እንሄዳለን የሳምንቱ የመጀመሪያ ቀን ሺንቺ ሰኞ ሺንቺ ሰኞ ሲሆን ሺንቺ ይሄኛው ቃል እያንዳንዱን ዘርዝረን ስናየው ሺንቺ ማለት ሳምንት ሲሆን ኢ ደግሞ ቁጥሮችን ከዚህ በፊት አይተናል ቁጥር ነው ሺንቺ ማለት ደግሞ የሳምንቱ የመጀመሪያ ቀን ማለት ነው የሳምንቱ የመጀመሪያ ቀን በቻይንኛ ቀናትን ሆነ ወራትን ስንቆጥር በቁጥር ነው እንትን ምንለው በቁጥር ነው የምንቆጥረው በቁጥር ነው ስም የተሰጣቸው በቁጥር ነው ስለ ወራት በሌላ ቪዲዮ የምናይ ይሆናል ዛሬ ላይ ግን ስለ ቀናት ዘርዝረን ወይም በዝርዝር የምናይ ይሆናል ሺንቺ ሰኞ ማለት ነው ሺንቺ ጂንቲያን ሺንቺ ስለዚህ አጣራሩ የቀናቱ አጣራሩ ወይም የቀናት ጥያቄ አጣያየቁ ራሱ ለየትላል ጂንቲያን ሺንቺጂ ማለት የቀኑን ስም ነው እየተጠየቅን ያለ ነው ማለት ነው ጂንቲያን ሺንቺጂ ከተባለን የቀኑን ስም ነው እየተጠየቅን ያለ ነው ጂንቲያን ጂሃው ከተባለን ግን የቀን ቁጥሩ ነው እየተጠየቅን ያለ ነው ጂንቲያን ጂሃው ዛሬ ቀን ስንት ነው ቀን ማን ነው ሳይሆን ዛሬ ቀን ስንት ነው ጂንቲያን ጂሃው ያ ከሆነ ጂንቲያን ሻርዩሽሊውሃው ያ ማለት ዛሬ 12ኛ 16 ነው ማለት ሻርዩሽሊውሃው ያ ማለት 12ኛ ወር 16 ነው ማለት ነው ልክ እንደኛው የወራት ስም የራሳቸው የሆነ ስም የላቸውም በቁጥር ነው የሚጠቀሱት ማለት ወይም በቁጥር ነው የተሰየሙት ቀናትም እንደዚሁ ስለዚህ ሺንቺ ሰኞ ሲሆን ሺንቺ አር ማክሰኞ ሺንቺ ሳምንት ሲሆን አር ደግሞ የቀኑ ቁጥር ነው ያ የሳምንቱ ሁለተኛ ቀን ማለት ነው የሳምንቱ ሁለተኛ ቀን ማክሰኞ ማለት ነው ማክሰኞ ሺንቺ አር ማክሰኞ ሺንቺ ሳን ሮብ ሺንቺ ስ ሐሙስ ሺንቺ አርብ እኛው ሺንቺ የሚለውን ቃሉን ብስናይ ሺን የመጀመሪያው ሺን እንትነች ኮከብ ሺን ለብቻው ኮከብ ነው ሺንቺ ደግሞ ቀን ወይም አመን ሳምንት ነው ስለዚህ የሳምንቱ ሺንቺ ማለት ለምሳሌ ኢገሺንቺ ማለት አንድ ሳምንት ማለት ነው ኢገሺንቺ አንድ ሳምንት ሊያንገሺንቺ ሁለት ሳምንት ሳንገሺንቺ ሶስት ሳምንት ስለዚህ እንደዛ ያለ ይላል ስለዚህ ሺንቺ ሳምንት ከፊት ለፊት እናስቀምጣለን ቁጥር ከዛ በኋላ ነው ሺንቺ አርብ ሲሆን ሺንቺ ሊዮ ቅዳሜ ነው ሺንቺ ይሁድን በተለያዩ መንገዶች ይጠሩታል ሶስት አይነት አጠራር አለ የይሁድ ሺንቺ ያ ማለት ፀሐይ ነው የፀሐይ ቀን ማለት ነው ሺንቺ የፀሐይ ቀን ሲሆን እንዲሁም ሺንቺ ቲያን እንደዚሁም ይሁድ ነው በሶስተኛ ደግሞ እንደዚሁ ሊባይቲያን ደግሞ የጸሎት ቀን ነው ማለት ነው ሊባይ ማለት ያው ጸሎት ወይም የአምልኮ ቀን ማለት ነው ሊባይቲያን ስለዚህ ሳምንታት ደግሞ እንዲሁም ሌላ አይነት አጠራር አለ ጆ እያልን እንጠራለን ጆና ሺንቺ አንድ ናቸው ጆ ወይም ሺንቺ አንድ ነው ሳምንት ማለት ጆ ይገጆ አንድ ሳምንት ነው ሊያንገጆ ሁለት ሳምንት ማለት ነው ስለዚህ ጆይ ጆአር ጆሳን ጆስ ጆው ጆሊዮ
ጆር እንላለን ስለዚህ አያችሁ ሽንቺ አለን ጆር አለን ቅዳሜና እሁድን ዊኬንድ እንላለን አይደል ወይም የረፍት ቀናት እንላለን በቻይንኛ ደግሞ ጆሞ ያ ዊኬንድ ማለት ነው ወይም የረፍት ቀናት ጆሞ ለምሳሌ ጓደኛችሁ ወይም የክላስሜት ሊሆን ይችላልና በተለያየ አጋጣሚ የምታገኙአቸው ቻይናዎች ኒ ጆሞ ዮሽማ አምፓይ ቅዳሜና እሁድ ወይም ዊኬንድ ላይ ምን ልሰራ አስበሃል ማለት ነው ኒ ጆሞ ዮሺጀማ እንደዛ ማለት ቅዳሜና እሁድ ወይም የረፍት ቀናት ውስጥ ጊዜ አለ ሆነ ጆሞ ዮሺጀማ የረፍት ቀናት ሲሆን ሺጂያን ጊዜ ወይም ሰዓት ነው ሺጂያን እንደዚሁ ሰዓት ነው ጆሞ ዮሺጀማ ቅዳሜና እሁድ ጊዜ ይኖርሃልን ማለት ነው እንደዚሁም በአንድ ቀን ውስጥ የተለያዩ ሰዓታት አሉ አይደል የተለያዩ ጊዜዎች አሉ ለምሳሌ ከጧት አለ ዛኦሻን ጧት ነው ዛኦሻን ጧት ሲሆን ሻው ረፋድ ማለት ነው ጆን ቀትር xiao ከሰዓት ባንዋን 11 ሰዓት አካባቢ ባንዋን እንላለን ወይም መክሰስ የሚበላበትን ሰዓት ባንዋን እንላለን እንዲሁም ዋንሻ ምሽት ወይም ማታ ማለት ነው ዋንሻሃው ማለት ዳና ሐመሻህ ወይ ማለት ነው ዋንሻሃው ለምሳሌ የሆነ ሰው የተሰናበታችሁ ዳና አደር ለማለት ዋአ ዳና ሄደር ማለት ነው ስለዚህ የሳምንቱ ቀናትና የሳምንት ውስጥ ያሉ ጊዜዎችን በዚህ መልኩ እናያለን ማለት ነው ሲንቺ ብለናል ሲን የመጀመሪያው ሲን ኮከብ ነው ቺ ደግሞ ከዛ በኋላ ከሳምንቱ መጨረሻ ላይ ደግሞ ቁጥሮችን ስንጨምር እንደዚሁ ኢአርሳን ይያለን ስናስገባ ደግሞ የሳምንቱን ቀናትን መለያየት እንችላለን ማለት ነው እንዲሁም ወራትም እንደዚሁ በቁጥር ነው የተደረጉት እነዛን በሌላ የምናይ ይሆናል ማለት ነው ሌላ ለምሳሌ ዛሬ ለማለት ከፈለግን ጂንቲያን ዛሬ ማለት ነው ዛሬ ነው ሚንቲያን ነገ ሆቲያን ከነገ ወዳ ዞቲያን እዚህ ጋር እንትኑን ቶኑን በጣም ፎከስ ማድረግ አለብን ዞቲያን ትናንት ማለት ነው ቺንቲያን ከትናንት ወዲያ ማለት ነው ለምሳሌ በዚህኛው አመት ለማለት ጂኒያን አመት ኒያን እንላለን ቀን ደግሞ ቲያን ወይም ዥ እንላለን ቀን ቲያን ሆጀ ዥ ብለን እንጠራለን ማለት ነው አመት ከሆነ ግን ኒያን እንላለን ለምሳሌ በዚህኛው አመት ለማለት ጂኒያን ዘንድሮ ወይም በዚህኛው አመት ማለት ነው ሚንኒያን በሚቀጥለው አመት ማለት ነው ሆኒያን ከዛ ቀጥሎ ያለው ማለት ነው ቺያኒያን ማለት አምና ማለት ነው ቹኒያን አምና ሲሆን ቺያኒያን ደግሞ ከዛ በፊት የነበረው ማለት ከአምና በፊት አቻምና ነው የሚባለው አቻምና ማለት ነው ስለዚህ አመታትን ቀናትን በዚህ መልኩ እንትን ብለን እናያለን ማለት ነው በዚህ መልኩ ከፋፍለን እናያለን ማለት ነው በሚቀጥለው እንደዚህ ስለ ወራት የምናይ ይሆናል
እስካሁን ስላዳመጣችሁና ስለተከታተላችሁ አመሰግናለሁ ምናልባት አስተያየት ካላችሁ ሌላም የምትሉት ነገር ካለ ኮሜንት ቦክስ ላይ አስቀምጡልኝ ለዛሬ ያዘጋጀሁት ይሄንን ይመስላል በሚቀጥለው ደግሞ ሌላ ሌሰን እንገናኛለን እስከዛው እንደዚሁም እዚህ ጋር የተለያዩ ቪዲዮዎች አሉ እዚህ ጋር ያሉትን በመንካት እንደዚሁም የተለያዩ ሌሰኖች አፕሎድ ያረኳቸው አሉ እነዛን ታገኛላችሁ እዚህ ጋር ክሊክ ታደርጋላችሁ ማለት ነው ሰብስክራይብ አድርጋችሁ ቤተሰብ ሁኑ በሚቀጥለው በሌላኛው ሌሰን እንገናኛለን እስከዛው ደህና ሁኑ ፒስ